እንደምን አላችሁ ተመልካቾች? ሰላም ናችሁ ወይ? እንዴት ናችሁ? አላችሁበት ሀገር ጤናችሁ እንዴት ነው? ራሳችሁን እየጠበቃችሁ ነው? ቤት ቁጭ ብላችኋል? እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ሰላምታ፣ ፍቅር፣ ጤና ይብዛላችሁ አላችሁበት። ዛሬ ስጋ አብረን ልንሰራ ስጋ ለመስራት ሽንኩርት እንደዚህ አዘጋጅቻለሁ። ሁለት ቀይ ሽንኩርት፣ ሁለት ትልልቅ ካለን እነዚህ መከለሻ ነው። ይሄ ጅንጅብልና ነጭ ሽንኩርት ፓውደሩ ነው። በበር ያለ ጨዋለ እዚህ ጋር እንደ ቲማቲም፣ ጅንጅብልና ነጭ ሽንኩርት አዘጋጅቻለሁ። ወደ አሰራሩ እንሄዳለን። ሽንኩርትን እንከትፋለን። አሁን እንደዚህ ከትፈን ጥደናል ማለት ነው። አሁን ደግሞ ስጋችን ከትፋለን። አሁን ቲማቲሙን፣ ነጭ ሽንኩርቱን ሁሉ ከታትፈን አዘጋጅተን እናስቀምጣለን።